ልጆ የተሰፋ ልብሱ አፍሪካ የተሰፋው ልብሱ ተጠባቂው የቴዲ አፍሮ ኢትዮሪካ አልበም አዲስ መጥተር የጥንቱ ስምሽ የጥንቱ ስምሽ አዲስ አበባ ሁሉ አገርሽ ነበር የጥንቱ ስምሽ የቀድሞ ስምሽ አሁን ከምንጊዜም የኔ ነሽ አሉሽ ዳግማዊ ጃ ያስተሰርያል የተባለለት አዲሱ የቴዲ አልበም አልበሙ ሳይወጣ እያወዛገበ ያለው የቴዲ አዲሱ ስራ አቡጌዳ ብሎ ያዜመው ብላቴና ህዝብ ልጄ ብሎ ሊቀበለው አጭር ጊዜ ብቻ ነበረ። በእርሱ ቀለም የራሱን አሻራ ሊጥል የሞከረው ብላቴና በኢትዮጵያ የጥበብ ሰማይ ስር እጅግ ከተሳካላቸው ጥቂት ስብናዎች መካከል አንዱ ሆኗል። ዛሬ በጥበብ ስራቸው አንቱ ተብለው በህዝብ ልክ ዙፋን ላይ ተሰራፍተው በመቆየት ረገድ እንደ ብላቴናው የተሳካለት የለም። ብዙዎች ቀን አልፎ ቀን በተተካ ቁጥር እንደ ወተት ጣዕማቸው ሲጎመዝዝ፣ እሱ እንደ ወይን ዕለት ከዕለት ጣዕሙ እየላቀ መጥቷል። እንደ ህዝብ ድባቄ ውስጥ በገባ ጊዜ እሱ ስንኞች አንቂ መድኃኒት ሆነዋል። የእርሱ ልሳኖች በኢትዮጵያ ብሎ የሚዋደቁ ብፁዓን የሚቀርቡበት መድኃን ናቸው። በአምባገነኖች በግፍ ለተገደሉ ዘጠናዎቹ መጨረሻ ዘመን ወጣቶቹ ሐውልት ነው። የእርሱ ባርድ በጋረደው የአገሪቱ ጥቁር ሰማይ ስር የመሐልት ሆኖ ተገለጠ። የዘመኑ ፍካት ነው። ሁሉ በሚያወራበት ሰዓት እሱ ጥሞና ውስጥ ይገኛል። በማህበራዊ ሚዲያዎች በሚለቅባቸው ጽሑፎች ብዙዎቹ ይወያዩበታል። በኢትዮጵያ ሰማይ ስር የትኛው ባለስልጣን ሆነ ግለሰብ እንደ ፌስቡክ ፔጁን አንዱ አንቀጽ መወደዱን ይታወቃል። በኢትዮጵያ ምድር ቴዲን መንካት ከባድ ነው ይላሉ ተንታኞቹ። ምንም ያህል የተወደደ ስብና ቢኖርህ ቴዲን የነካ ህለት ህዝብ ይፍተፍትሃል። ለዚህ ማሳያ ደግሞ ተወዳጁ ሰይፉ ፋንታሁን ነው። ሰይፉ በስህተትና በተሳሳተ መረጃ ቴዲ አፍሮን ዘልፎ የደረሰበት ውግዘት እጅግ ከባድ ነበረ። አሁን ደግሞ ቴዲ አፍሮ ኢትዮሪካ የተሰኘ አልበም መስከረም ላይ ይለቃል ተብሎ በጉጉት ይጠበቃል። የለውጡ መንግስት በጠቅላይ ሚኒስትሩን ደግፎ በማህበራዊ ሚዲያ ላይ መልእክት ሲያስተላልፍ፣ የቴዲ አፍሮ በቅርብ ዓመታት ግን በሀገሪቱ መሪ ጋር መጎራበቱ ይታወቃል። ብሔርና የዘር ፖለቲካ እንደሚያበቃ እምነቱ እንደሆነ አስቀድሞ አሳውቋል። አፍሮ ቀረበት ያላቸው አካላት ኢትዮሪካ ዳግማዊ ጃ ያስተሰርያል ሊሆን ይችላል በማለት ይገኛል ይላሉ። የድምፁ ቅጂ በሶኒ ስቱዲዮ ይካሄዳል። የቴዲን አልበም ዓለም አቀፍ ሚዲያዎች ጭምር በጉጉት እየጠበቁት ሲሆን ኒውዮርክ ታይምስ፣ ዋሽንግተን ፖስት እና ሌሎች የምዕራባውያን ሚዲያዎች የፊት ፔጃቸውን ያጣብባሉ ተብሎ ይጠበቃል።